ሰላም እንዴናችሁ የዩቲዩብ ቤተሰቦች beza ሰለሞን እባላለሁኝ ያው እንደሚታወቀው በዚህ ቻናል ላይ ጤናማና እንደዚሁም ጥሩ ጣዕም ያላችሁ ምግቦችን እንደማበስል ይታወቃል ዛሬ የምናየው ቪዲዮ ደግሞ የላዛኛ ቂጣን ወይ ደግሞ የላዛኛ ወረቀትን አሰራር ነው እንደምታዩት እኔ እዚህ ጋር ያዘጋጀሁት 400 ግራም የፉርኖ ዱቄት 3 እንቁላል ዘይት 4 የሾርባ ማንኪያ ያህል እንዲሁም ጨው ናቸው ወደ አሰራሩ ከማለፋችን በፊት ቻናሌን ሰብስክራይብ እንደዚሁ የደወል ምልክቷን በመጫን በየጊዜው የምለቃቸውን ቪዲዮዎች በፍጥነት ያገኙ ወደ አሰራሩ እንገባለን ማለት ነው አሁን መጀመሪያ መሐሉን ከፈት እናረግና እዚህ ጋር እንቁላላችንን ዱቄታችን ውስጥ እንጨምራለን እንደዚህ መታ ያህል እናረጋለን ከዛ ዘይታችንን እንጨምራለን ጨው እናረጋለን ሱፐርማርኬት ከሚገዛው በጣም ይሄኛው ይጥማል ጥሩ ጣዕም አለው እንዲሁም ቀላል ነው እንዲሁም በመትፈልጉት ወይ ደግሞ ልሰሩበት ባሰባችሁት ፓትራ ቅርጽ እንድትቆርጡ ያስችላችኋል አሁን እጄ ንጹህ ነው በእጄ ይገባበታል እንግዲህ ሊጣችን ይሄንን ይመስላል ማለት ነው እጃችን ላይ የማይጣበቅ እንደዚሁ ለስለስ ብዙም አይለሰልስም ግን ለስለስ ከዛ ወደ ክብነት ቅርጽ እናሸውና እንደዚህ እናሸውና እንዳይደርቅ በላስቲክ ወይ ደግሞ እንደዚህ በዚፕ ሎክ ውስጥ እናረጋውና ለ10 ደቂቃ ያህል እንዲቀመጥ እናረጋዋለን 10 ደቂቃ በኋላ መተን መዳመጥ ነው ማለት ነው እሺ እንደምታዩት 10 ደቂቃ በኋላ ተመልሻለሁ ዱቄቴን ነሰነሳለሁ ሊጤና ወጣና ለመቁረጥ አድቦሎብሏለሁ ማለት ነው እንደዚህ ካልኩት በኋላ ወደ ትንንሽ ፒስ ቆርጠዋለሁ ሌሎቹን ፕላስቲክ ውስጥ አስቀምጣለሁ አንዱ መሰራውን ብቻ አወጣለሁ ማለት ነው
አራት ማዕዘን ስለሆነ እንድንቆርጥ የምንፈልገው ወደ የትኛው አቅጣጫ እስኪሳሳልን ድረስ መዳመጥ። ልትቆርጡት ቅድም እንዳልኳችሁ በምትፈልጉት መጥበሻ ወይ ደግሞ ልትጋግሩት ባሰባችሁ ቅርጽ አራት ማዕዘን ነው፣ ግን ሳይዙ እናንተ በምትፈልጉት መጥበሻ ቅርጽ ቢሆን ጥሩ ነው። እንደዚህ ስሳቱን አያችሁ። በጣም እንዲሳሳ ፈልግም እኔ። ስለዚህ አሁን ወደ መፈልገው ቅርጽ ቆርጠዋለሁ ማለት ነው። አያችሁት? ቆንጆ እንደዚሁ ይሄንን ለፓስታ ለቲላትሊ መጠቀም ትችላላችሁ። እሺ በቤታችን የምናዘጋጀው ላዛኛ ወይ ደግሞ ዛሬ ያዘጋጀሁት ላዛኛ ይሄንን ይመስላል ቂጣው። እናንተም በቤታችሁ እንደምትሞክሩት ተስፋ አደርጋለሁ። እንዲሁም እንድትሞክሩት ጋብዛችኋለሁ። ያው እንደምታዩት በጣም ብዙ ለውጥ አለው ከሱፐርማርኬት ከምንገዛው። በጣም አንደኛ ወፍራም ነው፣ ጠንካራም ነው፣ እንደዚሁ ጥሩ ጣዕም ይኖረዋል ስንሰራው። ያው ከዚህ በኋላ የሚሆነው ለ10 ደቂቃ ያህል በውሃ እንቀቅለውና በጨርቅ እንዲጠነፈፍ ካስቀመጥን በኋላ ወደ ምንሰራበት ወይ ደግሞ ልንሰራበት ባዘጋጀነው ፓትራ ላይ ማንጠፍና ሶሶችን እየቀላቀሉ መስራት ነው የሚሆነው። የላዛኛ አሰራርን በሌላ ቪዲዮ መመለስ ይሆናል። ዛሬ ግን የላዛኛ ቂጣን አሰራር ለማሳየት ስለሆነ ቂጣው ይሄንን ይመስላል። እናንተም በቤታችሁ ሞክሩት። ይሄንን ይመስላል የዛሬው። አመሰግናለሁ። ቻናሌን ሰብስክራይብ እንደዚሁም የደወል ምልክቷን መጫን እንዳትረሱ። ቻው።